በጉራ ጊዞን ሶዶ ረደ የተፈጸመው ዘግናኝ ድርጊት ምንድነው? አንድን ታዳጊ በዚህ ደረጃ ይህን ሁሉ ማድረግ ለምን አስፈለገ? በቦታው ስለተፈጠረው አሰቃቂ ተግባር ያዝንላችሁ መረጃ አለ የምታደምጡት ይሆናል። ምድሪቱ ላይ አሜሪካን ላይ ከባድ ንጋጤ ሆነ። ከባድ ንጋጤ ታላላቆች ደንግጠዋል። ምክንያቱም መንፈስ ዓለም ላይ ሳይ ፎቆች ድንገት ሲደረመሰው ለምን ተዋሻላችሁ? ዘምሩልኝ የሚል አለ? ለቅድስት ድንግል ማርያም ዘምር የሚል መጽሐፍ ቅዱስ ላይ አለ? እግዚአብሔር ያለው ብቻ አይደለም የሚሆነው፣ እኛ ያለው ነው የሚሆነው። በቃ ስለነዚህና ስለሌሎች ጉዳዮች ያዝንላችሁ መረጃዎች አሉ። አብራችሁን እስከመጨረሻው ቆዩ ይያልን። ሁሌም እንደምንለው ይሄን ቪዲዮ ስትጀምሩ ላይክ አድርጋችሁ ጀምሩ። ለቻናላችንም አዲስ ሆናችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግና የደወል ምልክቷን መጫን ለዘላቂ ቤተሰብነታችን ይጠቅማል ይያልን። ወዲያ ያዝንላችሁ መረጃዎች እናልፋለን። ሰላም፣ ዛሬ ማስተዋቂያ ልነግራችሁ ነው የመጣሁት። ትንሽ አርፍጃለሁ። በርግጥ ነሐሴ መጀመሪያዎቹ ላይ ነበር ይሄን ማስተዋቂያ መናገር የነበረብኝ። ነሐሴ ሙሉ ጸሎታችሁን ወደ እግዚአብሔር ለዶክተር አብይ። አንደኛ ነገር እግዚአብሔር ይህንን የመሰለ ኢትዮጵያን በጥበብ በሰላም የሚመራትን ጠቅላይ ሚኒስተር ስለሰጠን እግዚአብሔርን ያመሰገንን። ሁለተኛ ነገር ደግሞ እግዚአብሔር አምላክ የንግስና ዘመኑን እንዲጨምርልን እንዲባርክልን ነሐሴ ሙሉ እንጸልይ። በጉራጌ ዞን ሶዶ ወረዳ የተፈጸመው አሰቃቂ ተግባር ብዙዎችን ያስቆጣ ነገር ሆኗል። ጉዳዩ እንዲህ ነው። ይህች 17 ዓመት ታዳጊ አምሮት ገብሩ ትባላለች። የ11ኛ ክፍል ተማሪ ናት። ግንቦት 24 2015 ዓ.ም ምረት የ14 ዓመቷ ትንሿ እህቷ ሰላም በሚያስደነግጥ ሁኔታ ምክንያቱ ሳይታወቅ ራሷን በምትለብሰው ሻርፕ አንቃ ገርላ ለእናትና አባት መሪር ሐዘን ለቤተሰቡም ዱብዳ ሆነባቸው። 40 የጨለማ ቀናትም ተቆጠሩ። ታዳጊ አምሮት ፈተናዋን እንደጨረሰች ለብቸኛ እህቷ አርባና እናትና አባቴንም ላግዝ ላጽናና ብላ ከምትኖርበት አዲስ አበባ ወደ ተወለደችበት ጉራጌ ዞን ደቡብ ሶዶ ወረዳ ቀደም ብላ ትደርሳለች። ነሐሴ አንድ ቀን ለገሰ ጥላሁን የሚባል አንድ የአካባቢው ነዋሪ ለማጽናናት በሚል ሰበብ ወደ ቤታቸው ይገባል። ታላቅ ወንድሟ በመታመሙ ለብዙ ጊዜ በሕክምና ቆይቶ መፍትሄ ስላልተገኘ ከአባቷ ጋር ደጋኑርና ቅድስት አርሴማ ጸበል በሚባል ቦታ መሆናቸውን ያረጋግጥና እራቱን በልቶ ቡናውን ጠጥቶ ወደ ቤቱ ይሄዳል። በማግስቱም ነሐሴ 2 ከምሽቱ 1 ሰዓት ተኩል አካባቢ ለገሰ እንደምን አመሻችሁ ብሎ ወደ እነ አምሮት ቤት ይገባል። ታዳጊዋ እህታችን እንግዳ ገባ ብላ ቡና ልታፈላለት ስትነሳ በር ተንኳክቶ ያለው የሚባል ሰው ወደ ውስጥ ይዘልቃል። አምሮት ሰላም በይኝ ሲላት በትህትና እጇን ብትዘረጋለትም ይሄ ብቻ በቂ አይደለም በማለት ከተባባሪው ለገሰ ጋር ገፍተረው ወደ ውጭ ይጥሏታል። ወንድሟ ምን ማድረጋችሁ ነው ቢላቸው ማንህና ነው ብለው በከባድ ሁኔታ ደበደቡት። የነርቭ ታማሚዋ እናትም በድንጋጤ ራሷን ሳተች። ውጭ ላይ ከነበሩ ሌሎች ተባባሪዎች ጋር በመሆን አምሮትን በግድ ሊወስዷት ሲሞክሩ የአቅሟን ታግላ ብታመልጥም እንሰት ውስጥ ተደብቀው የሚጠብቋት አረመኔዎቹ ይዘዋት ዋና ጠላፊው ያለው በለጠ እንዲደፍራት ቀሚሷን አውልቀው ይጋብዙታል። በእናቷ ፊት ደፈሯት። ላግዝ ያለን ጎረቤት ሁሉ ደብድበው ይዘዋት ጠፍተዋል። ከነበሩት በርካታ አውሪዎች የስምንቱ ስም ዝርዝር የታወቀ ሲሆን በተገኙበት ይያዙ የሚል የእስር ትዕዛዝም ወጥቶባቸዋል። እስካሁን ግን የአንዳቸውንም ፎቶ ማግኘት አልተቻለም። ቤተሰብ እነርሱን በማፈላለግ የተጎዱትንም በማሳከም ላይ ይገኛል። አንጀት የምትበላ እናት የመጀመሪያ ልጇ መታመምና የትንሹ ያልታሰበ ሞት የእግር እሳት ሆኖባት ይሄኛው ሲጨምር ደግሞ በከፍተኛ ጉዳትና ድብርት ውስጥ ትገኛለች። ሰሞኑን በአሜሪካ የተከሰተውን ነገር የሰማን ይመስለኛል። አንድ ከተማ ሙሉ በሙሉ በሚባል ደረጃ በእሳት ወድማለች። በተለያዩ ከተሞችም የተፈጥሮ አደጋዎች እየተከሰቱ ነው። ታዲያ ስለዚህ ነገር እግዚአብሔር አስቀድሞ ተናግሮ እንደነበር አንድ ቤተሰባችን መረጃ ልኮልናል። ተከታተሉት። ሌላው መንፈስ ዓለም ላይ ያየሁት ስለ አሜሪካ ነው። አሜሪካን ሀገር ላይ በተለይ 4 ስቴቶች ላይ ነው ያየሁትና 4ቱም ስቴት ላይ መልኩን የቀያየረ የተፈጥሮ አደጋ አንደኛው ቦታ ላይ ርደ መሬት እና አንደኛው ስቴት ላይ ደግሞ መንፈስ ዓለም ላይ በረዶ የቀላቀለ ታላቅ የሆነ ዝናብ አየሁ። ታላቅ የሆነ በረዶን የቀላቀለ ዝናብ ቤታቸውን ሲመታ አየሁ። አንደኛው ስቴት ላይ ደግሞ በመንፈስ ያየሁት የመሬት መንቀጥቀጥ ሆነ። በተለይ አለኝ ሜሪላንድ ለሚባለው ስቴት አጥብቃችሁ ጸልዩ። ሜሪላንድ ለሚባለው ስቴት 4 ስቴት ላይ ነው ያየሁት መልኩን የቀያየረ። እንደገና አንደኛው ስቴት ላይ ንፋስ አየሁ፣ ከፍተኛ ንፋስ። ባለፈው እዚህ ጋር ሳስተላልፍ ሰምታችኋል፣ ከፍተኛ ንፋስ አየሁ። እና ከዚህ የተነሳ
ነገስታቶቻቸው ሲጨነቁ ያ ከባድ ድንጋጤ ሆኖባቸው ከባድ ድንጋጤ ምድሪቱ ላይ አሜሪካን ላይ ከባድ ድንጋጤ ሆኖ ያ ከባድ ድንጋጤ ታላላቆች ደንግጠዋል ያ ምክንያቱም መንፈስ ዓለም ላይ ሳይ ፎቆች ድንገት ሲደረመሱ ፎቆች ኢስታንቡልዋ ባለፈው መሬት የተንቀጠቀጠው ከመንቀጥቀጥ ሁለት ጦር በፊት ነው ከፍተኛ የመሬት መንቀጥቀጥ ብሎ እዚህ ተናገረ ሳይንቀጠቀጥ ሁለት ጦር በፊት አሁን መንፈስ ዓለም ላይ ያዩት ምንድነው ቤቶቻቸው ፎቆች ሲፈራርሱ አለ በንጸልላቸው ተባረ ምክንያቱም እዛ ውስጥ የእግዚአብሔር ሕዝብ የለም ትውልድ የለም ቅዱሳን የሉ አባቶች የሉ እናቶች የሉ ወጣቶች የሉ እጃችንን ከፍናል እንጸልይ አራት ስቴት አለ መንፈስ ቅዱስ አራት ስቴት አይሁን ጌታ በከፍተኛ ሚዲያዎች ሊዘገቡ ያሉ የተፈጥሮ አደጋ ነው ያዩት እኔ ቀጥታ የተፈጥሮ አደጋ ፎቆችን ሊያፈራርስ ያለ የተፈጥሮ አደጋ ይቅርታ ይብዛላችሁ ሉቃስ ላይ ምን እንደምትል ቅድስት ድንግል ማርያም ላሳያችሁ እንዴት ብለው እንደሚዋሹ ለማስተማር ያክል ነው ቤተሰብ ለምን ተዋሻላችሁ ዘምሩልኝ የሚል አለ ለቅድስት ድንግል ማርያም ዘምር የሚል መጽሐፍ ቅዱስ ላይ አለ ለመላእክት ዘምር ይላል እሚለው ለእግዚአብሔር ነው መዝሙረ ዳዊት ላይ ገብታችሁ ማየት ትችላላችሁ ለምን ተዋሻላችሁ ነው የኔ ጥያቄ የማይለውን ፈጥራችሁ ታወራላችሁ በሰው ህይወት ውስጥ ሁሉ ነገር የሚሆነው እግዚአብሔር ሲፈቅድ ብቻ ነው ወይስ ሰው ራሱ ፈቅዶ ነው በህይወቱ ላይ የሚሆኑትን ነገሮች የሚያደርጉ የሚለው ሐሳብ ብዙ ክርክሮች ይነሱበታል በብዙ አወዛጋቢ ሐሳቦች የሚታወቀው ኃይሉ ዮሐንስ በዚህ ጉዳይ ላይ እኔ ማምነው ይሄን ነው ብሎ የተናገረው ነገር አለ አድምጡት እግዚአብሔር የማይችለው ነገር የለም አንተ ግን ቆይ እንደዚህ የምትሉት ነገር ግን ልክራት የማይችለው ነገር የለም ወይ እግዚአብሔር እግዚአብሔር እኔን መጥላት አይችልም በጣም ይወደኛል ታዲያም ነው ተመለስ እኮ ያብቻ ነው ቆይ ራስን አይሄኛው ነው ራስን ሊክድ ዘንድ አይቻለው ማለት እንግሊዘኛው አለ አይደለ ብዙ ነገር ነው የሚተነት ነው ማድረግ መቻል ኃጢአት ማድረግ ይችላል እግዚአብሔር አይችልም እሺ አንቺ መጥላት ይችላል አይችልም ለምን ባህሩ አይፈቅድለትም ባህሩ አለ ከዚህ አንጻር ራስን ሊክድ ዘንድ አይቻለውምና አተብሎ ተጽፏል ወደ ዛም ቢመረንም ቢጣፍጠንም ይሄን ፕሮግራም ለሚከታተሉ ሰዎች መናገር ፈልጋለሁ ነገራቸው እያየ ነገራቸው ኤግዛክትሊ ሊናደዱ ይችላሉ ሰዎች አንዳንዴ ጫፍ ሰምተው የእግዚአብሔር ጣልቃ ገብነት በሰው ህይወት ውስጥ ሊሚትድ ነው እግዚአብሔር አምላክ ያለ ብቻ ነው የሚሆንልኝ እኔ እግዚአብሔር በቃ እኔ እግዚአብሔር ያለው ነው የሚሆነው ብሎ ራሱን አጽናንቶ ለተቀመጠ ሰው ዛሬ እኔ ተቃራኒ ሐሳብ ነው ይዤ መጣሁት እግዚአብሔር ያለው ብቻ አይደለም የሚሆነው እኛ ያለው ነው የሚሆነው በቃ እስቲ ህይወታችን ለምን ወደ ኋላ ሄደን አንደ እኔ አሁን እግዚአብሔር ያለልኝን ሰው እኔ ያለው ዮሐንስ እግዚአብሔር ያለውን ያሰበልኝን ፕላን ያደረገልኝን በህይወቴ በቃ እሱ ያቀደልኝን እቅድ እንደዛ ያን ቢሆን ኖሮ አሁን የምኖረው እኔ አግሮ መርማን ተነስቼ ምን ነው አሮጌ መኪና ለምን እንዳለው እንዳውም እኔ ጥሩ መኪና እንዳለው ባዶ እግሩን የሚሄድ ሰው አለ እና አንዳንዱ የተሻለ ኑሮ አለው እኔ አልተስማማኝም አሁን የምኖረው ኑሮ በስጋ ስለዚህ የራስ ጥፋት ነው ስለዚህ እግዚአብሔር ትክክል አይደለም ቆይ አልጀረስኩም እግዚአብሔር ብቻ ያለው የሚሆን ከሆነ እኔ እግዚአብሔር ላይ ጥያቄ አለኝ ብዙም ማልፈልጋቸው ነገሮች አሉ በህይወቴ ብዙ ሃይማኖቶች አሁን እንደዚህ ሲባሉ እንደሚያመጡት መልስ ምንድነው ሊያስተምረ ነው እግዚአብሔር በክፉ ሲያስተምር ሰምቼ ማላቀም መጻፍ ቅዱሳዊ አይደለም ያስተምራቸው ዘንድ መልካም መንፈስ ሰጣቸው ነው ሚኮ ማይክ የሚባለው ግለሰብ ከቅርብ ጊዜ በፊት ወደ ጌታ መመለሱን የምናውቀው ነው ታዲያ ይህ ግለሰብ ሰሞኑን በሶሻል ሚዲያ ላይ የተናገረው አንድ ነገር ነበር ክርስቲያን ስለሆንን አንጣላም እንጂ ብንጣላ አሳያችሁ ነበር የሚል አነጋጋሪ ነገር ተናግሮ ነበር ታዲያ በዚህ ንግግሩ ትችቶች እያስተናገደ ይገኛል ንግግሩን የሰሙ እነዚህ ሁለት ወንድሞች ለግለሰቡ የላኩት መልእክት አለ አድምጧቸው ማጋጭ ይባል እንደ ጴንጤ ሰውን ማጋጨትም ማላትም የሚችል የለም ወንስ ነው ይዛፍ ቆላሳይ የምትመለከተው እጅግ በጣም ትልቅ ዛፍ ነው ፍሬዎችንም ያፈራል እጅግ ብዙ የሆኑ ፍሬዎችን ማለት ነው አንዱ አነስ ያለ ነው አንዱ ትልቅ ነው አንዱ ገና ትንሽ ነው እጅግ ብዙ አይነት ፍሬዎች ባንድ ቅርንጫፍ ስር ይህን ፍሬ ቆርጣ ለመመገብ ትሞክር አይጣፍጥም ምክንያቱ አንድ ብቻ ይህ ፍሬ ሌላ ማለፍ ያለበት አንድ ሂደት አለ እሱ መብሰል ነው
سيبسل لهم لهم نجر ميت أفضل أنتم نزي فرين كان ألبس لكم كار ألبسوا شجرو كبروتستانت هيمانو تار الله شجرو بزوز تسكسكو يرلو ببروتستانت هيمانو تسمى مين أجرو جيكو بتام بزو مدفوز أول سرالهم ينسون نمو مدفونة تانتار لمت نجر وردي أنا ساتشل أي تانوال بقرو سلزي بسل لما بسل لهمو جيزينا أمنات لي نوري كبر نكام كان هنن فيديو لما يكوار رسولي قران سيماتو كأنين ست يميلون يكزيابرن قاد بما كبر نونجي وناتين نملاتشو انه قاج ببال اندى بنتي سوال ما قاجة ما اللاتنا مميكين يلم ومين تلايس عفو اللاتشو كنيقار ليلانا قرصد يتقاباتشو اللاتشو لجوش تاو بيالو تاو منشين عرقو اللاتشو مايكو ማንነ እንደማይሰማ ነገሯቸውኛ በሰማ ድሮስ እዚህ እንደርሳለን እንዴ ስለማንሰማ እንዴ ደረሰው በመጀመሪያ ደረጃ ማይኮ ወደ ጌታ ስለመጣ ወደ አባቱ ቤት ተመልሶ ስለመጣ እጅግ በጣም ደስ ብሎኛል በሁለት ምክንያት አንደኛው ምክንያት ወደ ጌታ በመምጣት እንደ አንድ አገልጋይ ባንድ ሰው መዳን ደስሰኛለሁ መጽሐፍ ቅዱስም ሲናገር ባንድ ሰው መዳን በሰማይ ታላቅ ደስታ ይሆናል ስለሚል ሁለተኛው ምክንያት ደግሞ እንዳንተ ብዙ ተከታይ ያላቸው ሰዎች ወደ እግዚአብሔር መንግስት ሲጨመሩ በእናንተ ምክንያት ጌታን አይተው የሚከተሏችሁ ሰዎች ወደ እግዚአብሔር መንግስት የሚጨመሩበትን እድል ያገኛሉ ብዬ ስለማስብ እደሰታለሁ። ነገር ግን አንድ ደግሞ የምነቅፈው ነገር አለኝ ምንድነው እሱም ከተባለ ብዙ ጊዜ ታዋቂ ሰዎች ዝነኛ የሆኑ ሰዎች ወደ እግዚአብሔር ቤት ሲመጡ ክርስቲያን የሆኑን ሰዎች እነሱን ሶሻል ሚዲያ ላይ እጅግ በጣም በቃ እናሰራጫለን። ከዚህ ተነሳ ደግሞ የመጡትም ሰዎች ግዜ መውሰድ ያቀታቸዋል መጸለይ እግዚአብሔርን ቃል ማጥናት ትክክለኛ እግዚአብሔርን ቃል ከመያስተምሩ መምህራን ነገር ስልቆጭ ብሎ መማርን ሳይመርጡ ብዙ ጊዜ ወደ ሚዲያ ይወጡና ሚዲያ ላይ ሐሳባቸውን መግለጥ ይጀምራሉ ምንም የበሰለ ነገር ሊኖራቸው ስለማይችል ብዙ ጊዜ ደግሞ ይሰነካከላሉ ይወድቃሉ ለምሳሌ ለወንድማችን ለማይኩ ሰዎች አይሰጡ አስቴ ተነስተ ምላሽ እየሰጠ ነው እንት ላይ ጻፉላችሁ ከኔ ጋር ሌላ ነገር ውስጥ የተጋባችሁ አላችሁ ልጆች ታው ይላሉ ታው ሜንሽን አርጉላችሁ ማይኮ ማንንም እንደማይሰማ ነገሯቸው እጅግ በጣም ጥንቃቄ ማድረግ ያስፈልጋል ታዋቂ የሆኑ ሰዎች ወደ እግዚአብሔር ቤት ሲመጡ ደስ እንደምንሰኘው ሁሉ ደግሞ ብዙ ጊዜ ብዙ ነገሮችን አበላሽተው ይሄዳሉ ስለዚህ ወንድሜ ላንተ ማስተላልፈው መልእክት ቁጭ ብሎ መማር ጤነኛ እግዚአብሔርን ቃል ከመያስተምሩ ሰዎች ጋር እግዚአብሔርን ቃል እንድትማር ቃሉን እንድታጠና እንድትጸልይ የዝግታ የዝምታ ጊዜ ቢኖር ብዬ አስተያየት ሰጣለሁ መከራለሁ ማይኮ ወደ ጌታ በመምጣት ደስ ብሎኛል ለገሚላለሁ ይሄንን ቪዲዮ ለወንድማችን አድርሱልኝ የጌታ ጸጋና ሰላም ይብዛላችሁ የሰው ልጆች ለመዳን ብዙ መንገድ ይጓዛሉ አንዳንድ ሃይማኖተኞች በሥራቸው የዘላለም ህይወት ይገኛል ብለው በማሰብ ብዙ ድካም ውስጥ ናቸው የሆኑ ግለሰቦች ድህነትን ያስገኙልናል ብለው ወደነሱ ይማጸናሉ ይህ ሁሉ ግን ልፋት ነው እንጂ ትርፍ የለውም ነብይ ዘኔ ለእንደዚህ አይነት ግለሰቦች ያስተላልፈው መልእክት አለ ተከታተሉት ምንድነው ዙሪያ ጥምጥም የሚያስፈልጋችሁ በቃ በኢየሱስ በኩል ነው እናንተ ሃይማኖተኞች አትዙሩ የለም የሃይማኖት ዋኖቻችሁ ጭምር ህሊናቸው ላይ ወቀሳል በክርስቶስ በኩል ነው ኖ ኖ አትፍሩ አትቅደርደሩ ሃይማኖት ያዛችሁ ይሉንታ ያጥቃችሁ ይሄንን የቀመስነውን ቅመሱ ቀጥታ ነው በኢየሱስ በኩል አብ የሚቀበለው ብቻኛው በር ኢየሱስ ነው እርሱ የበጎች በር ተብሎ ተጽፎለታል አሁን በቃ አስፈልጋችሁ ጣብ ተገልሏልና ሁሌ ጣበኛ ይመስል ብዙ ነገር አትፈልጉ ብዙ አማላጅ አትፈልጉ ይሄው አንድ በቃይ ነው ኢየሱስ አብ ለፍጥረት የሰጠን ድጉርሻ ስንል አንድ ኢየሱስን አጎረሰን ጣግበን ቀረን ይሄው አሁን ጣግበን ቀረን ረክተን ቀረን አሁን ወደ አብ መግባትን መጠጋትን ስናገኝ ወነተኛ አምልኮ የሚወለደው በዚህ በኩል ይሰማል ፓስተር ቸሪ ብዙ ባለ ተዳሮች መሃል ስላለው ልብ ስላልተባለ ችግር የሚለን ነገር ይኖረዋል ሚስቱን መጣው ያሙለት ያዋረዱለት ሶክ የጸባው ነው በክት ሳንቷትና ብሎ የሚበላ ሰው ያል ይሄ ሰው ይሞታል ይሄ ሰው የሳጥን ውስጥ አልገባም አልተቀበረም እንጂ ሞቱ ኦሬዲ ሞቱ በነገራችን ላይ በጣም ይያለያያችሁ ተስቡ ሰዎች ተጠቀቁ እኔ ጌታን ነው የምወደው ቤተክርስቲያን የሚባል አያስፈልግም ይሉ ሰዎች አሉ እንደዚህ ምን ማለት መሰለህ ቸሪዬ በጣም ነው የምወደው ሚስቱን ግን በጣም ነው መጣላት እንደማለት ከዛ ከኔ ጋር ሻይ ልጠጣ አሰብከው? እንደሱ ማለት ነው።
እኔ ጌታን ነው ወደ ቤተክርስቲያን አልወድ ማለትን ማለት እንደው ተቀለ ባልየው ነው ደም ምስትን እስቲ በጣም ነው ተደብረኝ ይቅርታ አርግልኝ ግን እና ሲቀበል ማለት ነው ጌታ አንተ ኦው ልክ ነህ እሷ ጸባዩዋ ነው ይላል ምን ማለት መሰለ የኔን አንገት ከዚህ ላይ በጥሰኸው አካሌን ወስደኸው ማለት ነው ይሄንን ብቻ እንደኳስ በጣም ነው ወደ ይያልከው መኖር ይችላል ይሄ ተገንጥሎ ለብቻ አሰባችሁት ይሄንን ቆርጠን ለብቻው ይሄንን ኳስ ነገሩን ለብቻ በጣም ነው ወደ አንተ ነው በቃ የኔ ፍቅር ነው ይሆናል ወይ ስለዚህ መጥቶ የሚገጠም አካል ነው እንጂ በራሱ አንድ ሰውዬ የሆነ ነገር መሆን አይችልም እግሬ ብቻው ሰው መሆን አይችልም እግሬ ኔ ላይ ሲኖር ነው ሰው መሆን የሚችል ሲቆረጥ ግን የሆነ ግንድ ነገር ማለት የተቆረጠ እግር አሁን ምክንያቱም ቁራን በሳምና ምን ሄዶም ይፈልግ እንደው እግር ፈልጌ ነበር ምን ይሷል ምንም ይደረገው እሱ እግር ጉዜም ለሚቀመጠው ምንም አይደለም ሰው ስላልሆነ በቃ ይጣላል በጣም መከባበር አለብን መያያዝ አለብን አንዱ አንዱን በጣም ሪስፔክት ማድረግ አለብን መዋሃድ አለብን ልዩነት መካከላችን እንዲፈጠር መደረግ የለበትም ምንድነው የምትነግረን ፍቺ እንከላከለው ይሄናው ቀን የመለከት ባህል ከፊት አለ ማለት ይነፋል ይነሳል እንለወጣለን በቅጽበት ጌታን ባየር ለመቀበል በደመና እንነጠቃ በመድር ለሚቀሩትስ ምክንያቱም አሁን ዛሬ ቢሆን መነጠቅ ዓለማችን 8 ቢሊዮን ህዝብ እንዳላት ይታመናል 2 ቢሊዮን ሰው ወንጌል እንዳመነ ይገመታል ያ የገባውም ያልገባውም ያ ወንጌል ይስማ 2 ቢሊዮን የቀረ 6 ቢሊዮን መሬት ይቀርልሃል በመድር ለሚቀሩት ወዮላች በመድር ለሚቀሩት ወዮላቸው ነው የሚለው መልአኩ ይበረር እና ከመለከቱ በኋላ እኛ በሰማይ 7 አመት ሰርግ ሲደረግልን ሰርጎ የተዘጋጀለት ንግስቲቱን በቀኙ ሲያቆማት እስከ 2000 አመት ሙሉ የተነገረላት ልብሽን እዚህ አትጣይ የሚለው ቀኔ በነ ሶሎሞን መጽሐፍ በነ ዳዊት መጽሐፍ የተጻፈላቸው በቀኔ ለክርስቶስና ለቤተ ክርስቲያን ወይ ውዴ የኔ ነው እኔም እሱ ነኝ ምናምን እዚህ መሬት ላይ ዞር ስትል ሁሉ ነገር አንዳንዴ ሸውዳትና ልቧ ይጠፋል መሬት ላይ ያለው እኮ ብዙ ነገር ይስባህና ወደ ጎን እንትን ይላል ግን ያን ይረጋጋታል እሱ የኛ እሱ መሆናችን ማለት ነው እሱ አሁንም ያወራ ነው ውዴ ሆይ ሁለንተናሽ ፍጹም ነው ነውር የለብሽም ውብ ነው ሁለንተናሽ ዛትሚን በደሜ አጥብሻለሁ ንጹህ ነሽ በአባቴ ፊት ቅዱስ ነሽ እሷ ደግሞ አው እሱማ ልክ ነው በደሜ አጥበህኛል ንጹህ አድርገህኛል ሁለንተናሽ ውብ ነው ነውርም የለብሽም መጽሐፉ እንደሚል ሁሉ ጊዜ በፊቱ ቅዱስና አለ ነውር ሆነን እንድንኖር ነው በርሱ አስቀድሞ መርጦናልና ግን ምን ትላለች ትንሽ እንቅልፍ እየተጫጫነኝ ተቸገርኩም በዚህ በኩል እንትን የሆነ ፖሊሲ ይመጣና ያንቀላፋኛል በዚህ በኩል ኮምፓሽን ይመጣና አንቅልፍ ያስተኛኛል በዚህ በኩል የሆነ ነገር ይመጣና አንቅልፍ ያስተኛኛል በዚህ በኩል ደግሞ ዓለማዊነት ይመጣና እንትን ይለኛል አገልጋው ፉክክር ውስጥ ነው መኪና መቀያየር ፉክክር ምናምን ኢየሱስ ሲያንኳኳ ሁሉ ለጥ ተኝቻለሁ እንዴት ልወረድ ካልጋይ እግሬን ሁሉ ታጥቤ ነው የተኛውታለች ጭራሽ እኮ ቤተክርስቲያን እኮ ነች ተመጅቷት እዚህ ዓለም ላይ ሲቆይ ተዘናግታ እግሯን ታጥባ ለጥ በዚህ በኩል ውሃ ጉርጓር ስታስቆፍር በዚህ ጤና ጣቢያ ስትሰራ ወንጌል ሁሉ ሳሰራ ዘመን ልቅ ሲል ማለት እኮ ግን ይወዳታል ብታምኑም ባታምኑም ይወዳታል ከነ ችግሯ ነው የተቀበላት ሞቶላታል በውስጧ ያሉትን ልጆቿን ይወዳቸዋል ሲስተሙ ኮራፕት እንዳደረገ ነግሮናል ግን ጌታ የራሱ የሆኑትን ያውቃል ተብሎ ተጽፏል ናይን ይመስላል 7 አመት በሰማይ ሰርግ ንግስቲቱ ሆይ ንጉሱ በትሽን ወዶታል ማን እኔ ነው እንደዚህ ዝዬ ድክሜ አው ንጉሱ በትሽን ወዶታል እና ዘጭ አልሽ አይደል እዚሁ መሬት ላይ በቃ ትሄዳለህ ትጤሳለህ ትወጣለህ እዚሁ መሬት ላይ ልትሽከረከራስ ክርስቶስን ለዚህ ምድር ነገር ብቻ ያመነው ከሆነ ከሁሉ ይልቅ ምስኪኖች ነን ተብሎ እንደተጻፈ እዚቹን አይደል አው ውዴ ሆይ አንቺ እንደዚህ ያስብሽ ነው መሬት ላይ ልብሽ ዘጭ ብሏል ቤተክርስቲያን ተዘናግተሻል ነገር ግንሳ ንጉሱ ወትሽን ይወደዋል ወትሽን ወዶታል እና የአባቶችሽን ቤት የወላጆችሽን ቤት እርሺ መሬት ያንቺ መኖሪያ አይደለም
يا أمانيوش زلالة ما يرست عيد اللجمس إتشي مريد إيه عالم يولا جوجشن بيترشي نقصو باتشن ودر إنه انتي جاتا لش هجس نقصتي تو يورك لبس لبسا تقون أسفا عونم كبرشال ملوكو تاوي كبر تكافلشال سيلوات بفزتي سماتشو يا نقر ونت مهنوني أني تعالج نجستيتو يورك لبس لبسا يورك لبس تقون أسفا بك أني يهتكو مالج باولوس من هلا كالو يتامنن وكرسوغار عبران من النونالن إننا نكسالن بزوزو فانو تشنايو بزالة تكامتو تولو داني نتسطا تشاو بفيتن يو تنسايه من نسولو بسوانا تشاو شو نامت مولو كرسوغار نورو بيتشار اللم نورو نامنونو نجسو أيك بداشو يلاين يوم شو ما تأيك بداشو لازم يهونون السوس لفظهم تاسفونا نيكو مكان لنا قصي توب على نقص بيلوني كبدين يال مكان بزنيو على منامن بقد يكون متنقصو موت والله هني قد نوتكم بد تارد حالنا بدمي كنا جرك وقام قاوجان ولو سوتشن واشتة ممن عاد الركاتشو يلا لايلو تارد حالنا بدمي كنا جرك وقام قاوجان سوتشن واشتة عبالة عاد الركاتشو مأمنان عاد الركاتشو نوميلو من دنيلو نجستاتنا كاهنات عاد الركاتشو بمدرم لا ينكسالو سبعة تامد يسرقنا ينكسرنا لا وانو نغوصنا نغستيتو مشرعنا مشريتو بسماي سرقال ودزاي بغو سرقرات يتطرولو منوش ناچو بسوان ناچو منالبات زيبيت جيتا يليلو جيتان يلتقبل جيتان مكتل ما يفلقسو زي مريت لايقن بزو سوغار سرق تطرتي بلاسو نغم بدو ادمي اسكي غفا درس ادمي بغفا قطر دمو يسرقي بيت غوبنيتو يشمرات بزو سرق بيت بلتت إزانيو سرق لاي على مجنيت كيسارا بزي مدر لاي متيد باچو سرق بيتو چولوك ارتو ب ودباغو سرق راتي ميتارولو منوش ناچو عبيت بزوان ناچو إزاي شالحال بساماي تعلق سرق هونال نقوسو إزازو فانو لاي كوش بلو غابريل عبيت استياستا ناقداتو نزي كمدري واجوهاتو ناچو ميكايل عبيت تف بلست سماينا قوت من قدانا تشولا قروا سلم مدى تشو روفائيل قال لما لتو راقوي لابد استي استنا ميلي مسلا تشوان وانجل اندمي نقراني يسوس راسو يستنا قدنا مسعف اندمي بما ادلاي تاتقو ذات من سيستنا قاج لبس اندمي نلو مالتنو درو ما دق دق مالتنو ميستنا قرسو يمي لبسونا اينت عالبا بس لبسو اندو كو دومنا اينا سرقندونا لك جن مشراو استنا قاجون الله مشرّاو مالت مشرّاو ميستنا قدبت مستن قدو عدا قدقو ويستنا قدنا اندي تندميون عالاو كم سنّي دنّايوال ماسو عافو قنّي لال لما أنّن يوم لندن يعين السووش اند الزاينة استنا قاج ميكب دي مسلين اندى بيتروس الزاندا جيتا هوي عند قرينا التاتغل بلندان للعصا يتوى لاتبو يسمّل از ندو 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 كهولو بلاي غراي غبهون سو غرات بوني اساية ندى بيترو ساينة تون بوهالا لاي كتات ابو بوهالا ميكدون سوستي ميكدون سو ندات ابا ندات رسو